ጤና ይስጥልኝ፣ እንደምላችኋል። ከኢትዮጵያ ቴሌቪዥን 7 ሰዓት ሆኖ ኢቲቪ 4 ማዕዘን ተጀምሯል። መቅደላዊ ደረጀ ነኝ፣ አብራችሁን ቆዩ። አርዕስተ ዜናውን አስቀድማለሁ። በአፍሪካ ቀን የፓን አፍሪካ ወጣቶች ጉባኤ በአዲስ አበባ እየተካሄደ ነው። በኢትዮጵያ እየተካሄደ ያለውን የጸጥታና የደህንነት ኦፕሬሽን አካሄድ በተመለከተ ግምገማ እየተከናወነ ነው። በአሜሪካ ቴክሳስ ግዛት በሚገኝ የመጀመሪያ ደረጃ ትምህርት ቤት በተከሰተ የተኩስ እሩምታ 21 ሰዎች መገደላቸው ተገለጸ። የአሜሪካ ፕሬዚዳንት ጆ ባይደን ጠንካራ የጦር መሳሪያ ቁጥጥር ሕግ እንዲወጣ ሁሉም ትብብር ሊያደርግ ይገባል ብለዋል። በድጋሚ አብራችሁን ቆዩ። ባህር ዳር ከሚገኘው ስቱዲያችን ደግሞ መታሰቢያ ደረጀ ወደ በኋላ ላይ ዜናዎችን ይዛ ትጠብቃችኋለች። የመጀመሪያው ጉዳያችን ላይ እናልፋለን። ጠቅላይ ሚኒስትር አብይ አህመድ ለሁለት ቀን ይፋዊ የስራ ጉብኝት ናይጄሪያ አቡጃ ገቡ። ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው ከከፍተኛ ልዑካን ቡድናቸው ጋር በመሆን ለሁለት ቀን ይፋዊ የስራ ጉብኝት የናይጄሪያ ዋና ከተማ አቡጃ መድረሳቸውን የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። ጠቅላይ ሚኒስትሩና የልዑካን ቡድናቸው አቡጃ ሲደርሱም ደማቅ አቀባበል ተደርጎላቸዋል። ጠቅላይ ሚኒስትር አብይ አህመድ በናይጄሪያ ቆይታቸው ከሀገሪቱ ፕሬዚዳንት ሙሐመድ ቡሃሪ ጋር በሁለትዮሽና አህጉራዊ ጉዳዮች ላይ ይመክራሉ ተብሎ ይጠበቃል። የናይጄሪያ ፕሬዚዳንት ሙሐመድ ቡሃሪ በኢትዮጵያ በየካቲት 2012 ዓ.ም ይፋዊ የስራ ጉብኝት ማድረጋቸው የሚታወስ ነው። በወቅቱ ሁለቱ ሀገራት በትብብር አብረው በሚሰሩባቸው በርካታ ዘርፎች የጋራ መግባቢያ ስምምነት ተፈራርመውም ነበር። ይህ የአሁኑ ጠቅላይ ሚኒስትር አብይ አህመድ ጉብኝትም ይህንን የሁለቱን ሀገራት ግንኙነት የበለጠ ለማጠናከር የሚያግዝ ነው ተብሏል። ጠቅላይ ሚኒስትር አብይ አህመድ ለአፍሪካ ቀን እንኳን አደረሳችሁ መልእክት አስተላለፉ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት እለቱ አፍሪካውያን አህጉራዊ አንድነታቸውን በማጠናከር የቀደምት አባቶችን የሰላም የትስስርና የብልጽግና ራዕይ እንደምናሳካ ዳግም የምናረጋግጥበት ነው ብለዋል። በአፍሪካ ቀን የፓን አፍሪካ ወጣቶች ጉባኤ በአዲስ አበባ እየተካሄደ ይገኛል። የአፍሪካ ወጣቶች እውቀትን ማዕከል ባደረገ መልኩ ለአህጉሪቱ አንድነትና ውህደት ሊሰሩ እንደሚገባ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናግረዋል። አፍሪካዊ ወጣት ካለፈው ጥንካሬና ድክመት በመማር ችግሮችን በተገቢው መረጃና እውቀት መፍታት ያስፈልጋል ብለዋል። በጉባኤው የአፍሪካ ወጣቶች እያጋጠማቸው ባለው ችግርና በወደፊት ተስፋ ዙሪያ ይመክራሉ ተብሎ ይጠበቃል። የፓን አፍሪካ መንፈስ ማጠናከርና ሀገር በቀል እውቀቶችን መጠቀም ለጠንካራ አፍሪካ በሚል መሪ ቃል ጉባኤው ለሶስት ቀናት ይካሄዳል። በኢትዮጵያ እየተካሄደ ያለውን የጸጥታና የደህንነት ኦፕሬሽን አካሄድ በተመለከተ ግምገማ እየተከናወነ ነው። በግምገማው የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላና ምክትል ኢታማዦር ሹም ጀኔራል አበባው ታደሰ እንዲሁም የክልልና የመከላከያ ሰራዊት ከፍተኛ አመራሮች ተገኝተዋል። የብሔራዊ ደህንነት ምክር ቤት በወሰነው ውሳኔ መሰረት በኢትዮጵያ የሕግ የበላይነትን በማስከበር የሕዝብ ደህንነት ስጋትን ማስወገድ፣ ለውጭ ጠላት ምቹ ሁኔታዎችን እየፈጠረ ያለውን የውስጥ ተጋላጭነትን መቀነስ እንዲሁም ሰላምን በማስፈን ልማትን ማረጋገጥን ታሳቢ ተደርጎ ወደ ስራ መገባቱ ይታወሳል። ስለሆነም ምክር ቤቱ የተለያዩ የፖለቲካ ፍላጎት ያላቸው የታጠቁ ኃይሎችን በመለየት መልክ ማስያዝ፣ ታጥቀውና ተደራጅተው በህገወጥ መንገድ የተሰማሩ ጽንፈኛ ቡድኖችን ወደ ህጋዊ ስርዓት እንዲገቡ ማስቻልን ታሳቢ ያደረገ አቅጣጫ ማስቀመጡ ተነግሯል። በዚህም የጸጥታ አካላት እንዲሁም የክልል አመራሮች የጸጥታና ደህንነትን በማረጋገጡ ሂደት የተሰሩ ስራዎችን ተገምግመው ቀጣይ አቅጣጫ እንዲቀመጥባቸውም ይጠበቃል። ሁሉም ሙስሊም በህይወት ዘመኑ ቢያንስ አንድ ጊዜ ማሳካት የሚፈልገው ንያ አለው። ንያውን ለማሳካት የሚመርጠው መንገድ ግን ይለያይ ይሆናል። ብልሆች
ከግባቸው ለመድረስ የተሻለውን ያውቃሉ። የህይወት ዘመን ምኞት፣ የህይወት ዘመን ህልም። ዋናው ነገር ለዓላማ ተገዢ መሆን፣ ዛሬ ላይ ሆኖ ነገን ማየት መቻል ነው። ህልም የሚፈስ ጅረት ነው፣ ከትውልድ ወደ ትውልድ የሚሻገር። ለበይክ የቁጠባ ሂሳብ የሸሪያን መርህ መሰረት አድርጎ የተዘጋጀ፣ ከብር 100 ጀምሮ ሂሳቡን መክፈትና አማኞች በረጅም ጊዜ ቁጠባ ንያቸውን እንዲያሳኩ ያስችላል። ሲቢኢ ኑር፣ የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ። እንቀጥላለን። የህወሓት የሽብር ቡድን ከሰሞኑ ምርኮኛን ለቅቄያለሁ በሚል ያሰራጨው የሐሰት ፕሮፓጋንዳ ዓለም አቀፉን ማህበረሰብ ለማደናገር እየተጠቀመበት መሆኑን የፖለቲካል ሳይንስ ምሁራን ተናገሩ። የተበደልኩ ሮሮውን ሲያሰማ የከረመው አሸባሪው ህወሓት አሁን እየነዛ ያለው የሐሰት ፕሮፓጋንዳ የመያዝም ሆነ የመልቀቅ አቅም አለኝ በማለት በስነ ልቦና ጦርነት ጫና ለመፍጠር የሚያደርገው ጥረት አካል መሆኑም ምሁራኑ ተናግረዋል። ፋሲካ ያለው ተጨማሪ አላት። ብዙ ህጻኖች ሞቷል። ምንም አያውቁም። ጥይት መተኮስ የማይችሉም ነበሩ። የጌታቸው ረዳና የደብረ ጽዮን ልጅ የለው እኛ ነው በዚህ ችግር በዚህ ስቃይ የተሰቃየ ነው። በአንድ ጎን እድሜያቸው ለጦርነት ያልደረሰ ህጻናትን ሳይቀር ወደ ሞት ከመማገድ አልፎ በዙሪያው የሚገኙ አካባቢዎች ላይም ለአእምሮ የሚከብዱ ተደጋጋሚ ጥቃቶችን በንጹሐን ላይ ሲፈጽም የቆየው የህወሓት የሽብር ቡድን በአንድ በኩል በክልሉ የሚገኙ ዜጎችን ለከፍተኛ ረሃብና ሰቆቃ ከመዳረግ አልፎ ለሌላ ጦርነት ራሱን በማዘጋጀትና ትንኮሳዎችን ከማድረግ እንዲሁም ንጹሐንን ወደ ከፋ ጦርነት ከመማገድ አልተቆጠበም። ቡድኑ ከሰሞኑ ደግሞ ማረኳቸው ያላቸውንና ከተለያዩ አካባቢዎች ያሰባሰባቸውን የህብረተሰብ ክፍሎች ፈትቻለሁ የሚል የሐሰት ፕሮፓጋንዳ በመንዛት ራሱን ሰላም ፈላጊ ለማስመሰልና ዓለም አቀፉን ማህበረሰብ ለማደናገር እየተንቀሳቀሰ ይገኛል። ይህ የሽብር ቡድን እነዚህ ዜጎች ለቀይ መስቀል ተላልፈው ይሰጣሉ በማለት ለዚህ የሐሰት ተግባሩ ዓለም አቀፉን የቀይ መስቀል ማህበር እንደ አጋር ቢጠቅስም የቀይ መስቀል ማህበር ግን በዚህ ሂደት ውስጥ ምንም አይነት ተሳትፎ የለኝም ሲል አስታውቋል። ይህም የህወሓት የሽብር ቡድን ዓለም አቀፉን ማህበረሰብ ለማደናገር የሚሄድበትን የውሸት መንገድ ርቀት ጭምር ያጋለጠ ሆኗል። ዋናው ነገር ጦርነቱን እንዳልተወ እና ለጦርነቱ እየተዘጋጀ እንደሆነ መግለጫ እየሰጠ ነው። ዓለም አቀፍ ማህበረሰቡን ከእሱ ጋር ማሰለፍ እሱ ትክክለኛ እንደሆነ ይሄኛው የኛው ደግሞ ትክክለኛ እንዳልሆነ ያንን የማሳጫ መንገድ የመከተል ነው። ብዙ ፕሬዠር፣ ብዙ ጫና የማምጫ አንድ ስልት ሊሆን ይችላል። ሁለተኛ ይሄ ከተሳካም አቅም የማጠናከር መንገድ ነው። ስለዚህ ድሮ የነበረበትን አስተሳሰቡን ፍላጎቱንና አመለካከቱን መቀየሩን ሳይሆን የበለጠ ማጠናከሩን ነው የሚያሳየው። እስካሁን ቡድኑ የትግራይን ህዝብ ነጻ ለማውጣት ስል ያደረግኩት ነው ከሚል ሽፋን ጀርባ በርካታ ንጹሐን ሰቆቃ ውስጥ ቢከትም አሁንም ግን ህዝቡ ለዕለት ጉሮሮ እንኳን የሚሆን እህል እንዳይደርስ እያደረገ የሚገኝ ሲሆን ለህዝቡ አንዳች ርኅራኄ የሌለው ለመሆኑም ይህ ምስክር ነው። በሌላ በኩል የተበደልኩ ሮሮውን ሲያሰማ የከረመው አሸባሪው ህወሓት ማርኪያቸዋለሁ ያላቸውን የህብረተሰብ ክፍሎች ፈታው በማለት እየነዛ ያለው የሐሰት ፕሮፓጋንዳ የመያዝም ሆነ የመልቀቅ አቅም አለኝ የሚለውን ለማሳየት የሞከረበት ቢሆንም ሁኔታው ግን የቡድኑን ጸባጫሪ ባህሪም ጭምር አጋልጧል። በኢትዮጵያ ኃይል ተሸንፈው እንዳልተመለሱ ለማሳየት እና ሪሊ የኢንተርናሽናል የዓለም አቀፍ ማህበረሰቡ የሰጠውን አቅጣጫ ተከትለን ህጋዊ መስመርን እና ለዓለም አቀፍ ህግና ደንቦች ተገዢ ሆነን ነው ወደ ኋላ ያፈገፈግ ነው እንጂ ድሉ የኛ ነበር የሚል አሁንም ብንገጥም ሊችለን አይችልም የሚለው የስነ ልቦና ጦርነቱን የበለጠ አግዝፎና አጉልቶ በማውጣት በኢትዮጵያ ላይ ተጨማሪ ዓለም አቀፋዊ ጫና እንዲደርስ ያንን ዩኒፎርም በማልበስ ይህንን ኃይል ልንማረክ ማለት ማርከ ነው ነበር። በዚህ በድርድር አማካኝነት ለኢትዮጵያ መንግስት ልንመልስ ነው የሚለው በምርኮኛ ስም ከዚህ አንጻር ከስልቦና ጦርነቱም ከዓለም አቀፍ ህግና መርሆቹም ደንቦችም አንጻር በሁለቱም ኢትዮጵያ ላይ ከፍተኛ የሆነ ጫና ለመፍጠር ያሰቡ መሆኑን የሚጠቁም ነው ማለት ነው።
የንጹሃንን ደም መገበሩን የቀጠለው ቡድኑ ይህ የጭካኔ ተግባሩ ለዘመናት የቀጠለ የትንኮሳና የማጭበርበር ስልቱን እየለዋወጠ ዛሬም የማደናገሪያና የሐሰት ፕሮፓጋንዳውን የሚነዛበት የቅጥፈት መንገዱ ሆኖ ለመቀጠሉ ማሳያም ነው። አሸባሪው ህወሓት ከነሐሴ እስከ ጥቅምት የአማራ ክልልን በወረሩበት ወቅት ሴቶችን መድፈርን እንደ መሳሪያ መጠቀማቸውን የአሜሪካ ድምጽ በሰራው የምርመራ ዘገባ አረጋገጠ። በአማራ ክልል በመርሳ፣ ወልዲያ፣ ጋሸናና ላሊበላ አቅራቢያ የሚገኙ ከተሞች የሚኖሩ 14 ሴቶች በዚህ የምርመራ ዘገባ ቃለ መጠይቅ ተደርገዋል። ተስፋዬ ለሜሳ ዝርዝር አለው። የአሸባሪው የህወሓት ቡድን ወሮ የነበረውን የአማራ ክልል ለቆ ከወጣ በኋላ የአካባቢዎች የሰላም እንቅስቃሴ ወደ ቀድሞ ሁኔታ ተመልሷል። ግን ጦርነቱ ጥሎት የሄደው ትልቅ ጠባሳና ህመም አለ። የአሸባሪ ቡድኑ ታጣቂዎች በክልሉ በነበሩበት ወቅት በሕፃናት፣ ሴቶችና አረጋውያን እናቶች ላይ በአሰቃቂ ሁኔታ የአስገድዶ መድፈር ድርጊት ፈጽሟል። ቪኦኤ በአማራ ክልል መርሳ፣ ወልዲያ፣ ጋሸና፣ ላሊበላ እና በአካባቢው ባሉ ከተሞች የሚኖሩ 14 ሴቶችን አናግሮ በሰራው የምርመራ ዘገባ የአሸባሪ ቡድኑ ታጣቂዎች ከሕፃን እስከ አረጋውያን ሴቶችን በአሰቃቂ ሁኔታ መድፈራቸውን አረጋግጧል። አንድ ካስገድዶ መድፈር ጥቃቱ የተረፉት የሰባ ዓመት አዛውንቷ የተፈጠረውን ሁኔታ ይናገራሉ። አብሬው እንድተኛ ጠየቀኝ። እኔም እንዲተወኝ አጥብቄ ለመንኩት። አንተ ወጣት ነህ፣ እኔ እናትህ ሆናለሁ። እኔን ደፈርክ ማለት እናትህን ደፈርክ እንደማለት ነው ብዬ ብለምነውም ሊሰማኝ አልቻለም። ሌላኛዋ የጥቃቱ ሰለባ የስድስት ልጆች እናት ናቸው። የፍጥኛ አሰሩ One of the 19 soldiers who raped me came to my home. ከደፈሩኝ 19 ወታደሮች አንዱ ወደ ቤቴ መጣና ወገቤን በሰደፍ ደበደበ። ከዛ እጄን ወደ ኋላ አስሮ ሌላ ያልደፈረኝ ታጣቂ መጥቶ ቤቴ ውስጥ ለ20ኛ ጊዜ ደፈረኝ። ቀጥሎ እነሱ ወዳሉበት ቦታ ወሰዱኝ። እዛ ለአንድ ሳምንት ያለ ምግብ በየቀኑ እየደፈሩ አቆዩኝ። በወልዲያ ሆስፒታል በርካታ ያስገድዶ መድፈር ጥቃት የደረሰባቸው ሴቶች ሕክምና እየተደረገላቸው ይገኛል። ከወራቶች በፊት አምኒስቲ ኢንተርናሽናል ባወጣው ዘገባ መሰረት ብቻ በአማራ ክልል ሌሎችም አካባቢዎች ትልቅ ቁጥር ያለው ያስገድዶ መድፈር ጥቃት መፈጸሙን ማስረጃ ማግኘቱን መግለጹ ይታወሳል። የትግራይ ታጣቂዎች እንደሚሉት ይህን የፈጸሙት ለበቀል እንደሆነ ነው። ይህ ግን ማረጋገጫ ሊሆን አይችልም። የአሸባሪው የህወሓት ታጣቂዎች በአማራ ክልል በነበሩበት ወቅት በንጹሐን ዜጎች ላይ በፈጸሙት አሰቃቂ ድርጊት የብዙዎችን ሕይወት አመሰቃቅለዋል። የ21 ዓመቷ ወጣት በታጣቂዎቹ ከተደፈረች በኋላ ሊያገባት የነበረው እጮኛዋ አልፈልግሽም እንዳላት ትናገራለች። እና ይህን ጉዳይ እነሱ ካው እንዳገኙ ይደፈሩኝ። አሁን መቀመጥ እንኳን አልችልም። በተለይ መጸዳጃ ቤት ልጠቀም ስል በህመም እሰቃያለሁ። የመደፈር ጥቃት ከደረሰባት በኋላ የአካባቢው ማህበረሰብ እያገለላት በመምጣቱ አሁን በቀድሞ የመምህሯ መኖሪያ ቤት ውስጥ ከነ ህመሟ ተደብቃ ኑሯን እየገፋች ትገኛለች። የነዳጅ ድጎማ ተግባራዊ ሲደረግ አነስተኛ ገቢ ያላቸውን የህብረተሰብ ክፍሎች ተጠቃሚ ከማድረግ በተጨማሪ መንግስት ለነዳጅ የሚያወጣውን ከፍተኛ ወጪ ለመቀነስ እንደሚያግዝ ተገለጸ። የታለመ የነዳጅ ድጎማው በሚፈለገው ልክ ተግባራዊ ለማድረግም ዝግጅቶች እየተደረጉ ይገኛሉ። አባዲ ወይናይ። በአሁኑ ወቅት በዓለም ገበያ ላይ ያለው የነዳጅ ምርቶች ዋጋና በኢትዮጵያ ለገበያ እየቀረቡ ያሉ ምርቶች ዋጋ ልዩነት ሰፊ ነው። ለዚህም ምክንያቱ መንግስት የህብረተሰብ የመግዛት አቅምና ሀገራዊ ኢኮኖሚያዊ ሁኔታ ታሳቢ በማድረግ ከፍተኛ ድጎማ ስለሚያደርግ ነው። ከሐምሌ 1 ቀን 2014 ዓ.ም ጀምሮ የታለመ የነዳጅ ድጎማ አሰራር ተግባራዊ ለማድረግ እቅድ መያዙን መንግስት ይፋ አድርጓል። ድጎማው የህዝብ ትራንስፖርት አገልግሎት በሚሰጡ ተሽከርካሪዎች ተፈጻሚ የሚሆን ነው። በነዳጅ ላይ የሚደረገው የዋጋ ጭማሪ ቀስ በቀስ የሚደረግ መሆኑን ነው የነዳጅና ኢነርጂ ተቆጣጣሪ ባለስልጣን ዋና ዳይሬክተር አቶ አህመድ ቱሳ የገለጹት። በየ3 ወሩ የተወሰነ ጭማሪ እየተደረገ በአንድ ዓመት ጊዜ መክፈል የሚችሉ ሰዎች ድጎማውን እየቀነሰ ቀስ በቀስ ሙሉ ዋጋ እንዲከፍሉ የማድረግ ነው። ትራንስፖርት አገልግሎት ተጠቃሚዎች ረዘም ላለ ጊዜ ለ5 ዓመት
ትራንስፖርቱ ላይ ህዝቡ ቀጥታ ከኪሱ ከፍሎ ለሚጠቀመው የነዳጅና ትራንስፖርት አገልግሎት ትንሽ ትንሽ መጠን እየተደረገ መጨረሻ ላይ እነሱም ቢሆኑ ወደ የዓለም ዋጋ እንዲከፍሉ የማድረግ ነው። ድጎማው አነስተኛ ገቢ ያላቸው የህብረተሰብ ክፍሎችን ተጠቃሚ ለማድረግ እንደሚያግዝ ነው የተጠቀሰው። የታለመ የነዳጅ ድጎማው በህገወጥ ንግድ ከሀገር የሚወጣው ነዳጅ ለማስቀረት የራሱ ሚና እንደሚያበረክትም ነው የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ ታደሰ ኃይለማርያም የተናገሩት። ድጎማው ሲቀር ዋጋ ሲስተካከል ሁሉም ምን ሊያገኝ ይሄዳል? ወደ ውጪ ነዳጅ አይሄድም። ምክንያቱም አሁን ወደ ጠረፍ አካባቢዎች ብዙ ማደያዎች ተገንብተዋል። ይሄ ራሱ በራሱ አመላካች ነው። እና ድጎማ መቅረቱ አንደኛ ለሀገር ኢኮኖሚም ጠቃሚ ነው፣ ሁለተኛ ደግሞ ኮንትሮባንዱን ያስቀራል፣ ህብረተሰቡም ደግሞ ነዳጅ በፈለገው ሰዓት በፈለገው ጊዜ ያገኛል የሚለውን ያጠናክርልናል። መንግስት ለነዳጅ ድጎማ ግዢ የሚያወጣውን ከፍተኛ ወጪንም ለመቀነስ ይህ አሰራር እንደሚያግዝ ነው አቶ አህመድ ቱሳ የጠቀሱት። በምንሸጠው ዋጋና በምንገዛበት ዋጋ መካከል ያለው ልዩነት አሁን ከግማሽ በላይ ነው። አሁን በእያንዳንዷ ሊትር ወደ 35 ብር አካባቢ ነው አዲስ አበባ ላይ ነዳጅ የሚሸጠው። መሸጥ የነበረብኝ ወደ 73 ብር ነው ናፍጣ። ስለዚህ ከግማሽ በላይ እየተደጎመ 38 ብር በሊትር እየተደጎመ ነው ያለው። ስለዚህ ይሄ በወር ውስጥ ተደምሮ የሁሉም ነዳጅ አይነቶች ተደምሮ እስከ 12 13 ቢሊዮን ብር መንግስት እንዲከፍል ነው የሚሆነው። ህዝቡም የተወሰነ እየተከፈለ መንግስትም የተወሰነ እንትን እያደረገ በሂደት ያው እንደ ማንኛውም ሸቀጥና ተጠቃሚው ራሱ የሚከፍል ሸቀጥ መሆን አለበት። የታለመ የነዳጅ ድጎማው በሚፈለገው ልክ ተፈጻሚ እንዲሆንም አስፈላጊ ዝግጅቶች እየተደረጉ መሆናቸው ተጠቅሷል። ክልል ንግድ ቢሮዎች፣ ትራንስፖርት ቢሮዎች በሙሉ አዌርነስ ተሰጥቷቸዋል። እንደገና ደግሞ ይህንን ተፈጻሚ ለማድረግ የነዳጅ ኩባንያዎች ሬዲ ናቸው። እንደገና ደግሞ ተሽከርካሪዎችም ባለቤቶችም ማህበራትም አዌርነሱ አለ። ግንዛቤ በደንብ የማስጨበጥ ስራ የሚቀጥል ሆኖ ግን የሚደጎመው ማን እንደሆን እንዴት እንደሚደጎም ወደ ታች እየወረደ መጥቷል። የታለመ የነዳጅ ድጎማውን የሚከታተለው በከፍተኛ የመንግስት የስራ ኃላፊዎች የሚመራው ስትሪንግ ኮሚቴም በአሰራሩ ዙሪያ አስፈላጊውን ክትትልና ዝግጅት እያደረገ መሆኑ ተጠቁሟል። በዚህ ጉዳይ ላይ ተጨማሪ ማብራሪያ የሰጡን በነዳጅና ኤነርጂ ቁጥጥር ባለስልጣን የነዳጅ ውጤቶች ግብይት ስታንዳርድ ጥናትና ምርምር ዳይሬክተር አቶ ለሜሳ ቱሉ የታለመ የነዳጅ ድጎማው የተከማቸ የእዳ ጫናን ለማቃለል እንዲሁም አነስተኛ ገቢ ያላቸው ዜጎችን ለመደገፍ ያግዛል ብለዋል። ያን የድጎማ ስርዓት በመዘርጋትና በመተግበር ከዚህ ከጅምላ ድጎማ በመውጣት የተከማቸውን እዳ በሂደት ማቃለል ነው። ሁለተኛው ደግሞ ይሄ የዋጋ ማስተካከያ በሚደረግበት ወቅት አነስተኛ ገቢ ያላቸው ህብረተሰብ ክፍሎች ላይ የጎላ ተጽዕኖ በማያደርስ ሁኔታ ማስፈጸም ነው። በሶስተኛ ደረጃ የኛ የነዳጅ መሸጫ ዋጋ የዓለም ገበያ ዋጋን ያገናዘበ እንዲሆንና በነዳጅ ግብይት ላይ እየታዩ ያሉ ህገወጥነትን እንደዚሁም ደግሞ ብክነትን ማስወገድ፣ እነዚህ ሶስት ዋና ዋና ዓላማዎችን መሰረት አድርጎ ነው የሚፈጸመው። በነዳጅ ምርቶች ላይ የሚደረገው ድጎማም የሚነሳው በሂደት መሆኑን አቶ ለሜሳ ተናግረዋል። ከልዩነቱ ላይ 25 በመቶ ብቻ ለመጀመሪያ ፌዝ ወደ ህብረተሰቡ ይተላለፋል። የቀረው 75 በመቶ ደግሞ ወደ መንግስት ራሱ ይሸከማል ማለት ነው። ለሶስት ወራት ያህል በ25 በመቶ ይቀጥላል። ከሶስት ወራት በኋላ ደግሞ ለሚቀጥለው ሁለተኛው ሶስት ወር ተጨማሪ 25 በመቶ እየሆነ በአንድ አመት ጊዜ ውስጥ መክፈል ወደሚችሉት ሙሉ በሙሉ ከአንድ አመት በኋላ ወደ ትክክለኛ ዋጋ ይደርሳሉ። ሌላው እዚሁ ላይ ደግሞ መደጎም የሚገባቸው ተብሎ የተለዩ በተለይ የህዝብ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች አሉ። እነሱ አሁን ይሄንን ጭማሪውን 25 በመቶውንም አይከፍሉም። አሁን ባለው የ36 ብር ይቀጥላሉ። እንደየከተሞቹ ዋጋ አሁን ባለው ዋጋ ይቀጥላሉ። ይችን ልዩነቷን ለምሳሌ 36 በመቶ 25 በመቶ 9 ብር ነው። ሌሎቹ 45 ብር ሲከፍሉ እነሱ 36 ብር ነው የሚከፍሉት። እቺን 9ዋን ብር መንግስት ነው የሚደጉማቸው ማለት ነው። በእንደዚህ አይነት መልክ ነው የሚፈጸመው። በኦሮሚያ ክልል በተያዘው የመኸር ወቅት ከ6.3 ሚሊዮን በላይ ሄክታር መሬት በእርሻ ለመሸፈን እንደሚሰራ የክልሉ ግብርና ቢሮ ገለጸ። በክልሉ ምዕራብ ሸዋ ዞን የእርሻ ስራ የማስጀመር መርሃ ግብር ተካሂዷል። ሪፖርተራችን ይድነቃቸው ሰሙ አዘጋጅቶታል። ብርሃን እያየው ያቀርበዋል።
በኦሮሚያ ክልል በዘንድሮው የመሩክ ትየርሻ ስራ ለማከናወን የተለያዩ ቅድመ ዝግጅቶች እየተደረጉ ይገኛሉ። በክልሉ ምዕራብ ሸዋ ዞን ኖኖ ወረዳ የመህር እርሻ ስራ የማስጀመር መርሃ ግብርም ተካሂዷል። የወረዳው አርሶ አደሮች እንደገለጹት በመህር እርሻው በቆሎ በኩታ ገጠም የእርሻ መሬት ላይ ለማምረት እንደሚሰሩ ተናግረዋል። ቆኒ ትራክተራ ቆነሰን ጋጫላ በትራክተር ማረስ በበሬ ከማረስ በእጅጉ የተሻለ ነው። መሬቱንም በደንብ አገላብጦ ለማረስ ያስችላል። 64 ሄክታር ላይ ነው ምዘረው። ዘር ደግሞ ሊሙና ሾኔ ነው። በግብርና ቢሮ ግብርና ባለሙያ መጥቶ እያሳየን ነው አዘራሩን። በሜትር ምን ያህል ርቀት እንዳለ፣ በዘርና መዳበሪያ መሀል ርቀት እንዳለ ሁሉን ነገር አሳይቶናል። በትራክተር ነው ያረስነው። ትራክተር አሁን ድጋሜ ደግሞ አስከሸከሽን። ጥቅሙ ግን ጉልበቱም አይፈጅም። በጊዜ በበሬ በፊት በበሬ ነበር፣ አሁን በበሬ ወይ ነው። ቀን ሙሉን ስንዋል ነው። በጊዜ በሰዓት ሰዓትም አይፈጅም። በጊዜን እያረስን ነው ነው። ይሁንና የማዳበሪያና የምርጥ ዘር አቅርቦት እጥረት በስራቸው ላይ አሉታዊ ተጽዕኖ እየፈጠረ በመምጣቱ በአፋጣኝ ሊስተካከል ይገባል ሲሉ ጠይቀዋል። መስተካከል አለበት ዘርና መዳበሪያ በጊዜ ማቅረብ። በቃ ይሄ ነው። ገበሬ የሚፈልገው ይሄን ስለሆነ ዘርና መዳበሪያ በጊዜ እንዲቀርብልን እንጠይቃለን። የምዕራብ ሸዋ ዞን ግብርና ጽሕፈት ቤት በበኩሉ የአርሶ አደሮቹን ችግር ለመፍታት የተለያዩ ስራዎች እየተሰሩ ነው ብሏል። እንደ ምዕራብ ሸዋ ዞን 5.3 ሚሊዮን ሜትር ኩብ የተፈጥሮ መዳበሪያ ደግሞ ኮምፖስት ማዘጋጀት አለብን ብለን አቅደን እስካሁን ወደ 5.4 ሚሊዮን ሜትር ኩብ አዘጋጅተናል። እና አጠቃላይ ስናይ ያዘጋጀነው የተፈጥሮ መዳበሪያና ኬሚካል መዳበሪያ ስናይ ላቀን ነው ለ613417 ጥሩ እንቅስቃሴ ደግሞ ይበቃል የሚል ነገር ነው ይዘን ያለ ነው። የኦሮሚያ ክልል ግብርና ቢሮም በክልሉ የአርሶ አደሩን የግብርና አቅርቦትን የማሟላት ቴክኖሎጂዎችን ማስተዋወቅና ሌሎችንም በትኩረት እየተሰራ ነው ብሏል። አርሶ አደሮቻችን መካናይዝድ በሆነ መልኩ እርሻቸውን ማስገድ አለባቸው። ክላስተር ብቻ በክላስተር ብቻ ማደራጀት ሳይሆን በክላስተር ውስጥ የሚያስፈልጉትና ምርትና ምርታማነትን ሊጨምሩ የሚገባቸው ነገሮች ላይ ከፍተኛውን ትኩረት ሰጥተን እየሰራን ያለ ነው። አንዱና ዋናው በትራክተር ማረስ ላይ ትኩረት ተሰጥቶ እንዲሰራ ነው የተፈለገው ማለት ነው። 6.5 ሚሊዮን ኩንታል አካባቢ ነው ያሰራጭ ነው አምና። ስለዚህ በዘንድሮ ዓመት ፍላጎቱ በጣም የጨመረ ቢሆንም ከአምናው በ200,000 ኩንታል ብልጫ ያለው ማዳበሪያ ይኖረናል ብለን እንገምታለን ማለት ነው። በማዳበሪያ ስርጭት ወቅት የሚፈጠረውን ህገወጥ ተግባራትን ለመከላከልም ክትትልና ቁጥጥር እየተደረገ ነው ብሏል። ማዳበሪያ ዙሪያ ላይ ጥንቃቄ የሚያስፈልገን አንዳንድ ስግብግብ ነጋዴዎች፣ ሌቦች አሉ። እነዚህ ሌቦች ስግብግብ ነጋዴዎቹ ከ 50 ኪሎ የታሸገውን ማዳበሪያ ቀንሶ 15 ኪሎ ግራም እየቀናነሱ ሊሸጡ የሚፈልጉ እነዚህ አይነት አጭበርባሪ ነጋዴዎች አሉ። እንደነዚህ አይነቶቹን ሰዎች ተከታትለን ለህግ እያስቀረብን ነው ያለ ነው። ይሄ በስፋት ይቀጥላል ማለት ነው። ዜናዎቻችን አሁንም እንደቀጠሉ ናቸው። ዋና ዋና ዜናዎችን እናስታውሳቸው። በአፍሪካ ቀን የፓን አፍሪካ ወጣቶች ጉባኤ በአዲስ አበባ እየተካሄደ ነው። በኢትዮጵያ እየተካሄደ ያለውን የጸጥታና የደህንነት ኦፕሬሽን አካሄድ በተመለከተ ግምገማ እየተከናወነ ነው። በአሜሪካ ቴክሳስ ግዛት በሚገኝ የመጀመሪያ ደረጃ ትምህርት ቤት በተከሰተ የተኩስ እሩምታ 21 ሰዎች መገደላቸው ተገለጸ። የአሜሪካ ፕሬዚዳንት ጆ ባይደን ጠንካራ የጦር መሳሪያ ቁጥጥር ሕግ እንዲወጣ ሁሉም ትብብር ሊያደርግ ይገባል ብለዋል።
ተናስልኝ ኦሻክል ብራጋ ሬንጀርስን አንድ ለባዶ አሸንፏል። በተለይ ሬንጀርስ የጆቫኒ ማንዛኛ 71 ከመጣ አካባቢ ነው የሚባለው። እንግዲህ ይሄ ማቅም ነው ይላችሁ እዚህ ብዙ የስለጠነች ኖርማል ካሎ አሁን ወደ ኦሮሞ ማህበረሰብ መጣ የተዳሰሳለ እና ህብር ሙልጌታ እዚህ ዲው በዲው ጎዳናዎች ላይ አብራችሁን ስለነበራችሁ ከልብ ነው ተመልካቾች ዜናዎቻችን አሁንም ይቀጥላሉ። ወደ ባህር ዳር ስቱዲዮ እንወስዳችኋለን። መታሰቢያ ደረጀ ዜናዎችን ይዛ እየጠበቀቻችሁ ነው። ከኔ ጋር መልሰን እንገናኛለን። ጥሩ ጊዜ ይሆንላችሁ። ጤና ይስጥልን ተመልካቾቻችን፣ እንደምንላችኋል። ባህር ዳር ከሚገኘው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ስቱዲዮ ለአራት ማዕዘን የተመራረጡ ዜናዎች ጋር ጥሩ ቆይታ እንዲሆንላችሁ እንመኛለን። ከዜናዎቹ ጋር መታሰቢያ ደረጀ ነኝ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ተደራሽነቱን በማስፋትና የሚዲያ ቴክኖሎጂ አቅምን በማሳደግ በክልሎች እየሰራ የሚገኘው ተግባር ተሞክሮ የሚወሰድበት መሆኑን በሕዝብ ተወካዮች ምክር ቤት የሕግ የፍትህና አስተዳደር ጉዳዮች ቋሚ ኮሚቴ አስታወቀ። የቋሚ ኮሚቴ አባላቱ ባህር ዳር የሚገኘውን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ስቱዲዮን ጎብኝተዋል። በጉብኝታቸው ወቅትም የቋሚ ኮሚቴው አስተባባሪ አቶ እውነቱ አለን እንደገለጹት ኢቢሲ ተደራሽነቱን የማስፋትና በቴክኖሎጂ ለመዘመን እየሰራ የሚገኘው ተግባር ተሞክሮ የሚወሰድበት ነው ብለዋል። ሪፖርተራችን ራሄል ፍሬው እንደዘገበችው የቋሚ ኮሚቴ አባላቱ ኢቲቪ ባህር ዳር ስቱዲዮና የኢትዮጵያ ዜና አገልግሎትን ጨምሮ የሰብአዊ መብትና የእንባ ጠባቂ ባህር ዳር ቅርንጫፍ ጽህፈት ቤቶችን፣ ምርጫ ቦርድንና መሰል የዲሞክራሲ ግንባታ ተቋማትን እንደሚመለከቱ ተገልጿል። በአማራ ክልል በህግ ማስከበር ስራ የተያዙት ግለሰቦች በግብታዊነት የተያዙ አለመሆናቸውን የአማራ ክልል ኮሚኒኬሽን ቢሮ ኃላፊው አቶ ግዛቸው ሙሉነህ ገለጹ። የህግ ማስከበር እንቅስቃሴው ፋኖን ለማፈን የተደረገ ነው የሚባለው ትክክል አለመሆኑንም በዚሁ አጋጣሚ አንስተዋል። መሐመድ አልቃድር ተጨማሪውን ይዟል። የአማራ ክልል ጸጥታ ምክር ቤት የክልሉን የሰላምና ደህንነት ለማረጋገጥ የአሸባሪ ህወሓት ስጋትን ለመመከትና የክልሉን አንድነት የሚሸረሽሩ ህገወጥ ተግባራትን ለማረም አስፈላጊ ነው ያለውን የህግ ማስከበር ስራን እያከናወነ ይገኛል። የአማራ ክልል የኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ የክልሉን ወቅታዊ ሁኔታ አስመልክቶ ከኢቲቪ ዳጉ ፕሮግራም ጋር ቆይታን አድርገዋል። አሸባሪ ህወሓት በክልሉ ጅምላ ጭፍጨፋና ግድያ ማካሄዱንና በጦርነቱ ሳቢያ ከ11.6 ሚሊዮን ህዝብ በላይ የተፈናቀለ መሆኑን ያነሱት ኃላፊው ከህልውና ዘመቻ ማግስት በክልሉ የሚስተዋሉ ህገወጥ አካሄዶች መኖራቸውን አንስተዋል። ከሰሞኑ በክልሉ እየተካሄደ ያለው የህግ ማስከበር ስራ ሀሳብን በነጻነት በመግለጽ ሽፋን ግጭት የሚቀሰቅሱና የሀሰተኛ መረጃ ስርጭት ላይ የተሳተፉ ግለሰቦችን ተጠያቂ የማድረግ ዓላማ ያለው ስለመሆኑ ገልጸዋል። ብሔርን ከብሔር የሚያጋጭ ቅስቀሳ በጣም በወጣ ጫፍ ማለት ነው። እኛ አንድነትን ነው መስበክ ያለብን። አገራዊ ተግባቦት መፍጠር አለብን። አንድነትን የሚሸረሽሩ የእስልምናንና ኦርቶዶክስ እምነትን የሚያጋጩ ቅስቀሳዎች በይፋ ይጻፋሉ፣ ያለማንም ከልካይነት። አንዳንዱ በምን ስብና ነው የተጻፉ? ሰው እንዴት ነው የሚያስበው? እንዴት ብኖርድ ነው እንደዚህ ብለን የምንገልጽ? የምትል ድረስ በጣም የሚያሳፍር ነው። ልካዊ ግለሰብ ስብና ለምንም አይጨነቁም ለሚናገሩት እንትን ማለት ነው። መሪዎች ይዋረዳሉ፣ ትልልቅ የሃይማኖት አባቶች ይዋረዳሉ። እንደፈለገ ነው የሚጻፈው። እነዚህ እኮ ህገወጥነት ነው። ለምንድን ነው ከዚህ ማን ቆጠበው የሚል አካሄድ ነው። በአጠቃላይ ደግሞ ኢንዶክትሪኔት እያደረጉ ሰውን እየከፋፈሉ ብሔርን ከብሔር አብሮ እንዳይኖር የሚያደርጉ ባልተጨበጠ መረጃ፣ በሐሰት መረጃ ሰውን የሚያነሳሱ በጣም ብዙ ነገሮች ነው በየቀኑ የምንሰማው ማለት ነው። ከዚያ አኳያ በጣም የሚታወቁ ሰዎች፣ በጣም ችግር እየፈጠሩ ያሉ ሰዎች አሉ።
እውነት ለመናገር። ስለዚህ እነዚህን ሰዎች ለማስተማር ወደ ህግ አቅርቦ ማስተማር በጣም ተገቢ ነው የሚመስለኝ። በክልሉ ህግ የማስከበር ስራ ላይ የተያዙት ግለሰቦች በግብታዊነት የተያዙ አለመሆናቸውንና የህግ ማስከበር እንቅስቃሴው ፋኖን ለማፈን የተደረገ ነው እየተባለ የሚናፈሰው ወሬም ትክክለኛ አለመሆኑን ያነሱት አቶ ግዛቸው ጥፋተኛ የማይጠየቅበት ምክንያት የለም ነው ያሉት። ፋኖ የሚባል ትኩረታችንም አይደለም። ፋኖ ትክክለኛውን ፋኖ ማለት ነው። በፋኖ ስም የሚነግደውን አላልኩም። በፋኖ ስም የሚነግድ ግን አጥፊ ያለ እሱ ይጠየቃል። ያልን ያለ ነው ትክክለኛ ፋኖ ጋር ጨዋታ መጫወት የሚፈልግ ሰው አቀ ስተት ነው። አንዳንዶቹ እንደዚያ ላይ ያስተጋቡት ይችላሉ። ትክክል አይደለም ማለት ነው። የዘመተን መጠየቅ ግን ያላግባብ ተጠየቀ ከሆነ ያላግባብ ነው የተጠየቁ ሊል ይችላል። በእኛ በኩል ግን እንደ መንግስት ግን ጥፋተኛ ነው ነው። በተለይም ደግሞ ጥፋቶቹ እየጎሉ የመጡት ደግሞ የህልውና ዘመቻው አቁመን ወደ ልማት እንግባ፣ ትኩረታችን በሂደት ያሉትን ደግሞ በሰላ መንገድ የቤት ስራ ተወስዶ ይሰራል በሚል ካደረግን በኋላ ነው ምልክቶች እየታዩ ያሉት ማለት ነው። ስለዚህ ያኔ ጤነኛ የነበረ ሰው ዋጋ የከፈለ ሰው ከዛ መልስ ወደ ሌላ ነገር ገብቶ ከተገኘ መጠየቅ አለበት ማለት ነው። ህገወጥ እንቅስቃሴዎች የክልሉን የመልማት ጉዞ እየጎተቱት እንደሚገኙ ያነሱት የክልሉ ኮሚኒኬሽን ቢሮ ኃላፊ በክልሉ ላይ ህገወጥነትና ስርዓት አልበኝነት ጫና መፍጠሩን አንስተዋል። የአማራ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ የህግ ማስከበር ስራው ቀጣይነት ያለው መሆኑን አንስተዋል። በኢኮኖሚው ላይ እነዚህ ስርዓት አልበኝነትና ህገወጥነት በነገሰበት ሁኔታ ላይ ዋናው የኛ ኢኮኖሚያችን መሰረት የሚያደርገው ግብርና ስለሆነ ግብርናው ላይ አተኩረን እንዳንሰራ ያደርገናል ማለት ነው። የግብርና ምርት ላይ አተኩረን ምርትና ምርታማነትን እንዳንጨምር ያደርጋል። ከእርሻ ውጭ የሆኑ ቦታዎች አሉ። በህገ ወጦች ምክንያት ባለሀብቱ ማረስ ያልቻለባቸው የወጣባቸው ሁኔታ ኢኮኖሚውን እየጎዳ ነው። በአንድ ሚሆን ላ መንገድ ብለህ በደንብ መውሰድ ይችላል። ትልልቅ ምርቶች የሚገኙባቸው የውጭ ከረንሲ የሚገኙባቸው ምርቶች ናቸው። በተለይም ኮመርሻል ሰብሎች የሚመረቱባቸው አካባቢዎች ማረስ አልተቻለም ማለት ነው። ባለሀብቱ ብዙ ቦታ ማየት ትችላለህ። በምስራቁ መሄድ፣ በዚህ በምዕራቡ መሄድ ያልታረሱ ቦታዎች አሉ። የህግ ማስከበር ስራው የአሸባሪው ህወሓት ትንኮሳና ማፈናቀል መቀጠሉን ተከትሎና ህወሓት የአማራ ክልል ህዝብን አንድነት በመሸርሸር መጠቀሚያ ለማድረግ እየጣረ በመሆኑ ክልሉ ዳግም በህወሓት ጥፋት ሰለባ እንዳይሆን የውስጥ አንድነትን ማጠናከርና ዝግጅት የማድረግ ሂደትን ለማገዝ የተደረገ መሆኑንም አቶ ግዛቸው አንስተዋል። በመሬት አያያዝና አጠቃቀም ላይ የሚታየውን ህገወጥነት በማስወገድ በከተማ የሚኖሩ የማህበረሰብ ክፍሎችን የመኖሪያ ቤት ተጠቃሚ ለማድረግ እየሰራ መሆኑን የባህር ዳር ከተማ አስተዳደር አስታወቀ። ከተማ አስተዳደሩ ለ196 ማህበራት ቦታ አስረክቧል። ራሄል ፍሬው ተጨማሪ ዘገባ አላት። በባህር ዳር ከተማ አስተዳደር በህጋዊ የቤት ማህበራት ተደራጅተው የመኖሪያ ቤት መስሪያ ቦታ ጥያቄ ሲያቀርቡ ከአስር ዓመታት በላይ ያስቆጠሩ ማህበራት ይገኛሉ። የነዋሪዎቹን ፍላጎት ለማሟላት በተለያዩ ጊዜያት ቦታዎችን ያስረከበው ከተማ አስተዳደሩ በመሸንቲ ሳይት ለተደራጁ 196 ማህበራት ቦታ አስረክቧል። የልማት ተነሻ አርሶ አደር ልጆችን ጨምሮ በዝቅተኛ ነዋሪነት የተመዘገቡት በተደራጁበት በእነዚህ ማህበራት ጥያቄያቸው ምላሽ በማግኘቱ ተጠቃሚዎቹ ደስታቸውን ገልጸዋል። ቤት ስትዝ የመጀመሪያ እንደ ሀ እንደምትለው ቤት ማለት ሀ ማለት ነው። ያው ልጅ ማሳደግ የምትችለው መኖር የምትችለው ማህበራዊ ኑሮ የምትችለው ቤት ሲኖር ነው እና እኛ በዚህ የደረስ ነው። ብዙ ውጣ ውረድ ነው። ለምናልባች እኛው የመሸንቲዎች 30 ማህበር በ2008 መመሪያ መሰረት አራቱ ሳተላይት ተጠቃሚ ይሁኑ በሚለው 21 ሄክታር ተከልሎልን ያን ሌሎች ሳተላይት ተጠቃሚ ሲሆኑ ያሳኛ አልፎን ነው አጠቃላይ እዚህ ከባህር ዳር ማህበር ጋር ምርጫ አድርገው ከመጡት ጋር እንድንሰጥ የተደረግነ። በመኖሪያ ቤት ጥያቄያቸው ምላሽ ሂደት የአሰራርና የህገ ወጥነት ችግሮች እንደፈተኗቸው የገለጹ ተጠቃሚዎቹ የህግ የበላይነትና አሰራርን መፈተሽ ዜጎችን በፍትሃዊነት ተጠቃሚ የሚያደርግ በመሆኑ ተጠናክሮ ሊቀጥል ይገባል። ካሳ ከከፈልክ አንድ ወር በሞላ ጊዜ ቦታ ታገኛለህ የሚል ነበር መተዳደሪያ ደንቡ። ይሄ እየተጠበቀ አይደለም። ቅድም ባልኩት ኬዞች በመንግስትም ችግር በተለያየም ሁኔታ እነኚህ ነገሮች አልተፈጸሙም። ነገር ግን እዚህ የተደራጀ ማህበረሰብ በሁለት ሲጎዳ ነበር። አንደኛ የቤት ክራይ ይከፍላል፣ ሁለተኛ የኑሮ ውድነቱ የምታዩት ነው፣ ሶስተኛ ደግሞ የተበደረውን አራጣ ይከፍል ነበር። ይሄ ትልቅ ጫና ፈጥሮብናል ስቲል። ስለዚህ መመሪያና ደንቡ በሚለው መስተናገድ መቻል አለበት። መመሪያና ደንቡ በሚለው አንዳንድ በመሀል የሚገቡ ነገሮች አሉ። እነሱንም ቢሆን ተቋቁሞ እንደ ከተማ አገልግሎት መመሪያና ደንቡን የተከተለ አሰራር ቢሰራ አንዱ አሰራሩ
የተሻለ ይሆናል። ሁለተኛ ደግሞ ተጠቃሚውም ቢሆን በሚፈልገው ጊዜና ሰዓት ማግኘት ይችላል የሚል ነገር አለ። ምናልባት አሁን የካሳ ግመታና ክፍያ ችግር፣ የከተማ አስተዳደሩ የመፈጸም ብቃት ክፍተት፣ የህብረተሰቡ ግንዛቤ ማነስና በዘርፉ የሚታየው ህገ ወጥነት ለዜጎች ፍትሃዊ ጥያቄ ምላሽ ለመስጠት ተግዳሮት ሆኖ እንደነበር የሚገልጹ በባህር ዳር ከተማ አስተዳደር ከተማና መሰረተ ልማት መምሪያ ኃላፊ አቶ ኃይለ ኢየሱስ ጸጋይ የህብረተሰቡን የመኖሪያ ቤት ፍላጎት ለማሳካት በጥናት ላይ ተመስርቶ ችግሩን በዘላቂነት ለመፍታት እየሰሩ ስለመሆኑ ገልጸዋል። አርሶ አደሩ በዘላቂነት ነው ከይዞታው የሚነሳው። ሲነሳ አሁን ላይ ለካሳ የከፈልናት ገንዘብ ዘላቂ የሆነ ህይወቱን የሚያከክስለት ነው ወይ ለአርሶ አደሩ የተሰጠው? አርሶ አደሩም ጥያቄ ያነሳል፣ አንሶኛል ይላል። ማህበራት ደግሞ በሌላ በኩል ገንዘብ ከፍዬ አልተሰጠኝም ብሎ የገንዘብ የከፈለውን ትልቅ እንደሆነ አድርጎ ያነሳል። ባላንስ አድርጎ መመዘን ተገቢ ነው የሚሆነው። በእኛ እምነት ይሄ የመኖሪያ ቤት ስራ ቀጣይነት እንዲኖረው እንፈልጋለን። አንድ ትልቅ ፕሮጀክታችን ነው። ለኛ ከተማን ስንመራ መኖሪያ ቤት እጥረትን መፍታት ትልቅ ፕሮጀክታችን። እንግዲህ ክልሉም እያስጠና ነው ምን አይነት ሞዳሊቲ እንከተል የሚል፣ እኛም በተመሳሳይ ጥናት እያደረግን ነው። እዚህ ጉዳይ ላይ ቆይታ እናደርጋለን። ተመልካቾቻችን፣ ባህር ዳር በሚገኘው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ተጨማሪ ሀሳብ እንዲያጋሩን እንግዳ ጋብዘናል። እንግዳችን የባህር ዳር ከተማ ከንቲባ ዶክተር ድረስ ሳህሉ ናቸው። ከእሳቸው ጋር ነው ቆይታ የምናደርገው። ጤና ይስጥልን ዶክተር። ጤና ይስጥልን። በጣም አመሰግናለሁ ስቱዲዮ ስለተገኙልን። እንግዲህ በአማራ ክልል በክልል ደረጃ ህግ የማስከበር ዘመቻ እየተከናወነ መሆኑ ይታወቃል። በባህር ዳር ከተማ ደግሞ የዚሁ ዘመቻ አካል የሆነ በተለይ ህገወጥ የመሬት ወረራና ከመሬት ጋር ተያይዞ የሚታዩ ህገወጥ አሰራሮችን ለማስተካከል የተለያዩ እንቅስቃሴዎች እየተደረጉ ነውና አጠቃላይ እዚህ ላይ ያለው መረጃ ምን ይመስላል? ያ በከተማችን እንዳነሳሽው ከፍተኛ የሆነ ህገወጥ የመሬት ወረራ ነበር። ይሄም ኢንቨስትመንት እንዳይስፋፋ፣ መሰረተ ልማት እንዳይስፋፋ እና ሌሎች ስራዎችን እንዳንሰራ በተለይ ከሶስተኛ ወገን ነጻ ለማድረግ ከፍተኛ ችግር ሆኖብን የቆየ በከተማችን። ይሄ የሆነበት ምክንያት ደግሞ በህገ ወጥ መንገድ እየሄዱ ሰዎች ቦታውን በመውረራቸው የተነሳ ነበረ። ይህንን መልክ ለማስያዝ ፕላን አውጥተን ተንቀሳቅሰናል። በዚህን ሰሞን ዘንዘልማ ሳይት ላይ ከ465 በላይ የተደራጁ የከተማው ነዋሪዎች ቦታ የሚሰጥበት የተለየ ቦታ ነው። እዚያው ላይ ዘንዘልማ አካባቢ የሚኖሩ ከ174 በላይ የሚደርሱ ማህበራት ተደራጅተው ህጋዊ በሆነ መንገድ ቦታ እየጠበቁ ባሉበት ሰዓት በአካባቢው ከ2000 በላይ ቤቶች ነው በህገ ወጥ መንገድ ተሰርተው የተገኘ። ይህንን የጸጥታ መዋቅሩና አደረጃጀት ፈጥረን ባለሙያዎችን ይዘን ሙሉ በሙሉ የማጽዳት ስራ ሰርተናል። በዚህ በጣም ጥሩ ስራ ነው የሰራ ነው። ስለዚህ አሁን ይህንን እያጸዳነ በዚህ አመት ቢያንስ ከ17641 በላይ ሰዎችን የቤት ተጠቃሚ የመኖሪያ ቤት ቦታ ሰጠን የቤት ተጠቃሚ እንዲሆኑ ለማድረግ ስራ እየሰራን ያለ። እስካሁን ድረስ ቅድም እንዳነሳሽውም መሸንቲ ሳይት ላይ ያለን 196 ማህበራት ናቸው። እስካሁኑ ሰዓት ድረስ 152 ማህበራት በሰው ከ3648 በላይ ሰዎች ቦታቸውን ተረክበዋል። ነገ ይጠናቀቃል ሙሉ በሙሉ የማጽዳት ስራ ስላለው ነው። ኦልሬዲ ቦታው ርክክብ ተደርጎ የሽንሻኖ ስራው ነገ በሙሉ ይጠናቀቃል። ይህንን ስራ ከገመገምን በኋላ ደግሞ ሰኞ እለት ዘንዘልማ ላይ 465 በባህር ዳር የተደራጁትን እና መሸንቲ ላይ የተደራጁት 174 ማህበራት ቦታ የመሸንሸንና የማስረከብ ስራ እንሰራለን። ሞስት ፕሮባብሊ እስከ ግንቦት 30 ሙሉ በሙሉ አጠናቀን እንወጣለን ብለን እናስባለን። ስኬጁላችን ይህን ነው የሚያሳየው። በዚህ መሰረት ከ17641 በላይ ሰዎችን ተጠቃሚ እናደርጋለን። አሁን ስራው በጥሩ ሁኔታ እየሄደ ነው ያለው። ጥሩ ህግ የማስከበር ስራም እየተሰራ ነው ያለ። እንደ ከተማ አስተዳደሩ ምን አይነት ለውጦች ናቸው እስካሁን የተገኙት? ምን ያያችሁት ነገር አለ? አሁን በህግ ማስከበሩ እንደ ክልል ከተጀመረ ጊዜ ጀምሮ በተለይ በሌሉበት ፍርድ ያገኙ ወንጀለኞች በዝርፊያ፣ በነፍስ ማጥፋት፣ በተለያዩ ወንጀሎች ተጠርጥረው በሌሉበት ፍርዳቸው የታየላቸው በከተማችን ወደ 192 አካባቢ የሚጠጉ ሰዎች አሉ። እስካሁን ድረስ እጃቸውን ለህግ ያልሰጡ። አሁን ግን እኛ ስራ ከጀመርን በኋላ እስካሁን ባለው ከ70 በላይ ገብተዋል። ቀጣይም ተጠናቅሮ ይቀጥላል። ሁለተኛ በከተማ ውስጥ የውንብድና የስርቆት ስራ ላይ ሀንግ ማድረግ፣ ከተማዋ ሰላም እንዳትሆን በማወክ በኩል ህግን በማያከብሩ
ሰዎች ላይ የማይዳግም እርምጃ እየተወሰደ ነው ያለ። እዚህ ላይ ህብረተሰቡም ግልጽ መሆን ያለበት ባህር ዳር ከተማ አስተዳደር ላይ አሁን አንዳንድ በተለያየ ሚዲያዎች ፋኖ ላይ እርምጃ ተወሰደ ምን የሚል ነገር እንሰማለን። እኛ ከተማ ግን በትክክል ፋኖ ሆኖ የጸጥታ መዋቅሩ የሚያውቀው ምክንያቱም ፋኖ በባህር ዳር አደረጃጀት ነበረው። ተደራጅቶ ሲሄድ በበጎ ፈቃድ ሊያገለግል ሀገሩን ዳር ድንበር ሊያስጠብቅ ሲሄድ ህጋዊ እውቅና ሰጠን የላክ ነው። ሲመለስም በግንባር ካሉ የመከላከያና የልዩ ኃይል መዋቅሩ እውቅና ተሰጧቸው የመጡ ናቸው ያሉ። እነሱን እኛ ጋር ማንም የነካቸውም የለም። እነሱም ተባባሪ ናቸው ህግ በማስከበር ሂደት ውስጥ የመሳሪያ ማስወረድ ምን የሚባል ነገር በከተማችን ይሄ የተፈጸመ ነገር የለም። እኛ በህግ ማስከበሩ የተዋቀረው የኦፕሬሽን ቲም እየሰራ ያለ ምንድን ነው? ከህግ አምልጠው ሸሽተው አሁንም ህጋዊ ውንብድና እየሰሩ ያሉ ሰዎችን ነው። ከዛ ውጭ አንዳንድ በአሰራር የተጠረጠሩ ሰዎች በህግ ሊጠየቁ ይችላሉ። አመራሩም እየተጠየቀ ነው፣ ባለሙያውም እየተጠየቀ ነው። ይሄ እንግዲህ ሲያዝ አስረድቶ ተከራክሮ በማስረጃና በመረጃ የመውጣት ሂደት ይኖራል። ይሄ መደበኛ ህግ የማስከበር ስርዓት ትንሽ መስመር ስቶ ስለነበረ የህግ የበላይነት ጥያቄ ምልክት ወድቆ ስለነበረ አሁን ተደራጅቶ በኦፕሬሽን መልክ መገባቱ እኔ ለከተማዋ ሰላም ትልቅ ለውጥ ነው የመጣ። ከህብረተሰቡ ጋርም በተለያየ ጊዜ ውይይቶች፣ አጫጭር ውይይቶች እናካሄዳለን። የሚሰጠን ፊድባክ ህጋዊ የሆነውን ሰው አትጎጂ፣ ወንጀለኛን አጥፉልን የሚል ስለሆነ እንዲያውም የህግ የበላይነት አልተከበረም፣ ጥይት፣ ተኩስ፣ እንደዚህ ውንብድና በዝቷል፣ ዝርፊያ፣ ቅሚያ በዝቷል የሚል ስለነበር ከዚህ በፊት አሁን እነዛ ነገሮች በሙሉ በከተማው ጸድተው የተለያዩ ኤቨንቶች እየተካሄደ ነው። የእግር ኳስ ውድድሮች አሉ፣ በርካታ በፌዴራል ደረጃና በክልል ደረጃ የሚካሄዱ ስብሰባዎች አሉ። ከተማችን በጥሩ ሁኔታ አሁን እንቅስቃሴው ሰው በሰላማዊ መንገድ ወጥቶ እንደፈለገ እየተዝናና እየተንቀሳቀሰ ስራውንም ያለ ስጋት እየሰራ ያለበት ሁኔታ ነው ያለ። ይህን ህግ የማስከበር ስራ ቀጣይ ማጠናከር እንቀጥላለን። መልካም። እንግዲህ ማህበረሰብን ያካተተ ስራ፣ የቅንጅት ስራ ብዙ ጊዜ ዘላቂ ሲሆን እንመለከታለን እና ከዚህ አንጻር በተለይ ባህር ዳር እና ሌላውም በክልሉ ላይ የሚኖረው የማህበረሰብ ክፍል በተለይ ወንጀለኞችን አሳልፎ በመስጠት እንዲሁም ደግሞ የተዛቡ መረጃዎች የሚሰራጩት አንዳንድ ጊዜ ትክክለኛ መረጃዎች ቀድሞ ባለመውጣታቸው ሊሆን ይችላል። ከዚህ አንጻር የሚያስተላልፉት መልእክት ካለ እንቀበል። እሺ፣ አሁን እኛ የጀመርነው ህግ የማስከበር ስራ በነገራችን ላይ ከክልሉ ሙያተኞች በከተማ አስተዳደር ከሚገኘው ሲቪል ሰርቫንት ጋር ውይይት እያካሄድን ነው። ቀጣይም የማያቋርጥ ውይይት ከህብረተሰቡ ጋር እያደረግን ያለን ስራውን የምንሰራው ህብረተሰቡን ባሳተፈ መንገድ ነው። ማንኛውንም መረጃ ከህብረተሰቡ እየተባበረን ነው አሁን ለደረስንበት ውጤትም የደረስ ነው። ቀጣይም እጅና ጓንት ሆነን ከህብረተሰቡ ጋር እንሰራለን። በዚሁ አጋጣሚ ግን ለከተማ አስተዳደራችን ህዝብ ማስተላለፍ የምፈልገው መልእክት ከጊዜ ጊዜ በከተማችን ያለው ሰላም የማስከበር ስራ ተጠናክሮ እየቀጠለና ለውጥም እያየንበት ስለሆነ ይሄ ወደኋላ እንዳይመለስ ሁሉም ማህበረሰብ መረጃ በመስጠት ስራዎቻችንን በመደገፍና ከመንግስት ጎን በመቆም ህገ ወጦች ላይ ብቻ ያተኮረ ርብርብ እንድናደርግና በስህተት እንኳ የተፈጸመ ክስተት ቢከሰት በህግ ማስከበር ሂደቱ በመነጋገር ችግሮችን እየፈታን የምንሄድበት የአሰራር ስርዓት የተዘረጋ ስለሆነ ምንም የሚያሰጋ የሚያስደነግጥም ነገር የለም። ሁሉም ህብረተሰብ ከጎናችን ቆሞ የህግ የበላይነት እንዲከበር በከተማችንና በከተማችን ሰላማዊ የስራ እንቅስቃሴ እንዲፈጠር የተለመደ ትብብሩ ህብረተሰቡ እኛ ሆኖ እንዲቀጥል በዚሁ አጋጣሚ ጥሬን አስተላልፋለሁ። አመሰግናለሁ። በጣም አመሰግናለሁኝ ዶክተር ድረስ ሳህሉ የባህር ዳር ከተማ ከንቲባ፣ መልካም ቀን ይሁንልዎት። አመሰግናለሁ። ተመልካቾቻችን፣ ባህር ዳር ከሚገኘው የኢትዮጵያ ብሮድካስቲንግ ኮርፖሬሽን እስካሁን የተከታተላችኋቸው ዜናዎች ተጠናቀዋል። አብራችሁን ስለነበራችሁ አመሰግናለሁኝ። መታሰቢያ ደረጀ የነበርኩ ከዜናዎቹ ጋር ቆይታ ያደረግኩት። ወደ ዋናው ስቱዲዮ እንመልሳችሁ። አመሰግናለሁ መታሰቢያ። ኤፍኤም አዲስ 97.1 22 ዓመት ሞላው። እንኳን አደረሳችሁ። ልክ 22ኛ ዓመት ከአንድ ቀን ላይ በተለየ አቀራረብ ወደ እናንተ እንቀርባለን። በድጋሚ እንኳን አደረሳችሁ።
ኢቲቪ አራት ማዘን አሁንም እንደቀጠለ ነው። የዝንጀሮ ፈንጣጣ ወይም ማንኪ ፖክስ ወደ ኢትዮጵያ እንዳይዛመት የቅድመ ጥንቃቄ ስራዎች እየተሰሩ መሆኑ ተገለጸ። በቫይረስ አማካኝነት የሚከሰተው ይህ በሽታ በወቅቱ ሕክምና ካላገኘ እስከ ሞት የሚያደርስ ጉዳት እንደሚኖረው እየተነገረ ይገኛል። ፍሬዎት ረታ። ከዝንጀሮ ወደ ሰው ልጅ የሚተላለፈው የዝንጀሮ ፈንጣጣ በሽታ ለመጀመሪያ ጊዜ እንደ ፈረንጆቹ አቆጣጠር በ1958 በዝንጀሮ ላይ ነበር የተከሰተው። ከ12 ዓመታት ቆይታ በኋላ ደግሞ ለመጀመሪያ ጊዜ በመካከለኛውና ምዕራብ አፍሪካ በሰው ልጅ ላይ ተከስቷል። ከዚያን ጊዜ ጀምሮ በሽታው በወረርሽኝ መልክ በተወሰኑ ዓመታት ልዩነት የሚከሰት ሲሆን በተለይ ወደ መካከለኛውና ምዕራብ አፍሪካ ሀገራት የጉዞ ታሪክ ባላቸው ሀገራት ዜጎች ላይ ተስተውሏል። በሽታው ከሰው ወደ ሰው የሚተላለፈው በንክኪ መሆኑን ከኢቲቪ ጋር ቆይታ ያደረጉት የቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ በኤፒዲሞሎጂ ረዳት ፕሮፌሰር አማን የሱፍ የተናገሩ ሲሆን ምልክቶቹንም እንዲህ አስረድተዋል። ብዙ ጊዜ በትኩሳት ይጀምራል። ራስ ምታት ይኖራል። የወገብ ህመሞች ይኖራሉ። መድከም ይኖራል። ከዛ በኋላ ሽፍታ የምንለው ወይም አራት ስቴጆች ያሉት የተለያየ አይነት የቆዳችን ላይ የሚወጣ ሽፍታ ወይም ቁስለት ማለት እንችላለን። መጀመሪያ ላይ ጠብጡብ ያለ ምናልባት ከፍታ የሌለው፣ ከዛም ከፍታው እየጨመረ ውሃ እየቋጠረ የሚሄድ መጨረሻ፣ መጀመሪያ ከፊታችን ጀምሮ ከዛም ደግሞ ወደ እጃችን እግራችን የመሰራጨት ባህሪ ያለው ማለት ነው። ግን ሲጀምር ከፊት ይጀምራል። ብዙ ጊዜ አፋችን ላይ ከዛም ደግሞ በዚህ በእጃችን ላይ ይወርድና ሙሉ ሰውነታችን እስከ እግራችን ሶልና እጃችን ድረስ ጡብታዎች ይኖረዋል። የአሁኑ የዝንጀሮ ፈንጣጣ በሽታ ወረርሽኝ ለየት ያደረገው ወደ እነዚህ ሀገራት የጉዞ ታሪክ በሌላቸው አውሮፓ፣ አውስትራሊያና አሜሪካ ያሉ ሀገራት መስፋፋቱ ነው ተብሏል። አፍሪካን ሳይጨምር ይህ ሪፖርት እስከ ተጠናከረበት ሰዓት በእነዚህ አህጉራት 273 ሰዎች በበሽታው ተይዘዋል። በሀገራችን በሽታው እስካሁን ስለመከሰቱ የወጣ መረጃ ባይኖርም ማህበረሰቡ ጥንቃቄ ማድረግ እንዳለበት ረዳት ፕሮፌሰሩ ተናግረዋል። ለኮቪድ-19 የምናደርጋቸው መከላከያ መንገዶች ለዚህም ይሰራሉ። ላይክ ማስክ ማድረግ፣ ንክኪ መቀነስ ያስፈልጋሉ። ከአኒማሎች ጋርም ኮንታክት መኖር የለበትም። በሀገር አቀፍ ደረጃ በሽታው እንዳይዛመት የቅድመ ጥንቃቄ ስራዎች እየተሰሩ መሆኑን ረዳት ፕሮፌሰር አማን የሱፍ ገልጸዋል። ለባለሙያዎችን ስልጠና ለመስጠት ዝግጅቶች ተደርገዋል። ተቋማት ግን ራሳቸውን ከአሁኑ ማዘጋጀት መቻል አለባቸው። ይሄም ዝግጅት እየተደረገ ነው። ኖርማሊ የስክሪኒንጉም ስራ በኤርፖርቶች ላይ የሚገቡ እንትኖች ስክሪን ይደረጋል። ትኩሳታቸው ምን አለ እንደዛ አይነት ካለ ክትትል ተደርጎ ፋርዘር ዲቴክት ተደርጎ ለምርመራ እነዛም እስከ መጨረሻ ላይ አይዞሌት ተደርጎ ወይም ለይቶ ማከም ድረስ እስከ መድረስ ነገር እንትን እየተባለ ነው እና ዝግጅት እየተደረገ ነው። እስካሁን በስፔን፣ በፖርቹጋል፣ በጀርመን፣ በቤልጅየም፣ በፈረንሳይ፣ በኔዘርላንድ፣ በጣሊያን፣ በአውስትራሊያ፣ በስዊዘርላንድ፣ በስዊድን፣ በካናዳ፣ በአሜሪካ፣ በአውስትራሊያ እና በአረብ ኤምሬት ሀገራት መከሰቱ ተረጋግጧል። በሽታው ሁሉንም የማህበረሰብ ክፍል የሚያጠቃ ቢሆንም ተጓዳኝ በሽታ ባለባቸው ሰዎች ላይ የሚያደርሰው ጉዳት ከፍተኛም ነው ተብሏል። የአሶሳ ዩኒቨርሲቲ ባደረገላቸው መልካም አቀባበል መደሰታቸውን የዩኒቨርሲቲው አዲስ ገቢ ተማሪዎችና የተማሪ ወላጆች ተናገሩ። ዩኒቨርሲቲው በ2014 የቅድመ ምረቃ ተማሪዎችን ተቀብሏል። ጀማል አህመድ። ከተለያዩ የሀገሪቱ አካባቢዎች ወደ አሶሳ ዩኒቨርሲቲ የመጡ የቅድመ ምረቃ አዲስ ተመዝጋቢ ተማሪዎች በዩኒቨርሲቲውና በአካባቢው ማህበረሰብ አቀባበል ተደርጎላቸዋል። በተደረገላቸው መልካም አቀባበል መደሰታቸውን ተማሪዎቹ ይገልጻሉ። ከአየር መንገድ ነው የተቀበሉኝና በፕሌን ነበር የመጣ ነው። አጋጣሚ በሩ ላይ ነበር ያገኘ ነው። ባሱን በጣም ነው ደስ ያለን ስላገኘ ነው። እዚህ ጋር ያወረደን መግቢያው ጋር ተማሪዎችም እንግዲህ በመልካም አቀባበል ተቀብሎናል። በጣም እናመሰግናለን። ከጋምቤላ ነው የመጣሁት። ዩኒቨርሲቲው እያደረገልን ያለው አቀባበል በጣም ደስ ይላል። እዚህ በመምጣቴ ተደስቻለሁ። በቀጣይም በግቢው ጥሩ የትምህርት ጊዜ እንደሚኖረኝ አምናለሁ። ልጃቸውን ለማስመዝገብ ከነቀምት ከተማ የመጡት ወይዘሮ አሚና ባፍራ ዩኒቨርሲቲው ተማሪዎችን የተቀበለበትን ሂደት አድንቀዋል። ማታ መጥተን ግቢ ገብተን በቃ ልጆቻችንን ተቀብለው አሳድሮልን እኛም ደስ ብሎናል። የአሶሳ ዩኒቨርሲቲ የተማሪዎች ህብረት ምክትል ፕሬዚዳንት ተማሪ ኤርኮ ዳባ ህብረቱ ለተማሪዎቹ አስፈላጊ ሁሉ እንዲሟላ ሲሰራ መቆየቱን ገልጿል። ከሚመለከተው አካሎች ጋር ተነጋግረን ለተማሪዎች
ምርጥ መኝታ እንዲያገኙ በካፍቴሪያ በኩል የተመጣጠነ ምግብ እንዲያገኙ ከነሱ ጋር ተነጋግረን እየሰራ ነው ያለ ነው። የአሶሳ ዩኒቨርሲቲ አዲስ ገቢ ተማሪዎችን ከመቀበል ጀምሮ የተሻለ የመማር ማስተማር አገልግሎት እንዲያገኙ ሙሉ ዝግጅት ማድረጉን የዩኒቨርሲቲው ከፍተኛ አመራሮች ይገልጻሉ። ተማሪው የምግብ አገልግሎት የመኝታ አገልግሎት ካገኘ በኋላ ወደ መማር ማስተማር ነው የሚሄደው። ለዛም የሚሆን ሰፊ ዝግጅት አድርገናል። ምን ያክል ክላሶች ያስፈልጉናል፣ ምን ያክል መመሪያ ያስፈልገናል፣ ሌሎች በላይብረሪ አካባቢ ተማሪ ሲመጣ ሳይንገላታ ሳይቸገር ምንድን ነው የሚገባው ግባት የሚል ኦልሞስት ለይተን ተማሪዎቻችን ክላስ እንደልድለን ሁሉ ሬዲ አድርገናል። አስፈላጊ ዝግጅቶች ሁሉ ተሟልቶ ተማሪዎች በፍጹም ደስታ ተቋም ውስጥ ገብቶ አገልግሎት እያገኙ ነው። ለዚህም አገልግሎት ደግሞ ማኔጅ እንዲያደርጉ ከ200 በላይ በጎ አድራጊ ወይ በጎ አገልግሎት የሚሰጡ ተማሪዎችን ከተማሪዎች ህብረት፣ ከሰላም ፎረም፣ ከነጸብራቅ አሰማርተን በጥሩ ወንድማማችነት ስሜት ተማሪዎችን ተቀብሎ ወደ ተቋሙ እያስገቡ ነው። የአካባቢ የጸጥታ ኃይሎች እየተባበሩ ነው። የአሶሳ ዩኒቨርሲቲ በዘንድሮው የቅድመ ምረቃ መርሃ ግብር 3100 ተማሪዎችን የተቀበለ ሲሆን በአጠቃላይ ከ13000 በላይ ተማሪዎችን በተለያዩ መርሃ ግብሮች በማስተማር ላይ መሆኑ ተገልጿል። ለኢቲቪ ጀማል አህመድ ነኝ ከአሶሳ። ከውጭ የዜና ምንጮች ወዳገኘናቸው ጉዳይ እናሳልፋችሁ።